ጦርነት እንደጀምሩ አንቺ ላይ ሁለት ያ ከላይ የታዘበ ነው ትዝብት ቁጭ ብሎ ትወርድና ያለ ትወርድና ያለ ምንድነው ስሙ ግን ጉሬዛ ናቸው እነሱ ለምንድነው ማንታ ብለው በቃ እሺ አቆም አሁን እዛኛው ጋር ነኝ በቃ ሌሎች እንዴ እንዴ በቃ ተይ ወደ ላይ ልቁጭ በቃ ተው እሱን ስጥና ነይ ሰላም ብሎ ሰላም ይላል በቃ አንኝ ዛሬ ቱሚ የኔ አንቻው ነው ከፍይ ባጅ ቆታኒ ነው ቁጭ አታ
Hello, boss. Hello. ما انا بس انا لو دم